የጎዳና ተዳዳሪውን ህይወት ያተረፈችው ሴት ወጣቷ ሴት አንድ ካፌ ውስጥ ቁጭ ብላ ቡና እየጠጣች በድንገት በመስኮት በኩል አንድ ቤት የሌለው ወጣት ከኪሱ የወደቁትን ሳንቲሞች ከመሬት ሲለቀም ተመለከተች ይህ ወጣት ልጅቷ ወደ ተቀመጠችበት ገብቶ በእጁ ላይ የነበረውን ሳንቲሞች ሞቁጠር ጀምረ ልጅቷም ወጣቱን ተመልክታ በጣም አዘነች ምግብ የሚገዛበት በቂ ገንዘብ እንደሌለው በማሰብ ልትረዳው ፈለገች ጠርታው ቡናና ሳንዱች ሰጣችው በጣም ርቦት ስለነበር ምግቡን ተቀበላት ልጅቷም ብቻይን ስለሆንኩ አብራሂል ልትቀመት ትችላለህ ስትል ጠየቃችው ወጣቱም በጥያቄዋ በጣም ተደንቀው ቀስ ብሎ ወደ ተቀመጠችበት ጠረጴዛ ሂዶ ቁጭ አለ ቀስ በቀስ ማውራት ጀመሩ ወጣቱም ለልጅቷ ወደ ጎዳና እንዲወጣ ያደረገውን ችግር ይነግራት ጀመር ያደግኩት ብዙም ስምምነት ባልነበረበት ቤት ውስጥ ነው አባቴ እኔንም ወላጅናቴን ን ነበር የአባቴን ዱላ መቋቋም ሲያቅተኝ ቤቱን ለቅቄ የጎዳና ህይወት ጀመርኩ ሁሉም በሩን ይዘጋብኝ ስለነበር ስራ ለማግኘት ብጥርም አልተሳካለኝም ብቸኛ መሆኔ ደግሞ ወደ ሱስ እንድገባ አደረገኝ ማንም ሰው እኔን መቅረብ አይፈልግም ሁሉም ሰው ይፈራኛል ስራ እንዲኖረኝ ቢፈልግም ማንም ሰው እኔን ለማሰራት ፈቃደኛ አይደለም ታማኝና ሁልጊዜም ከአጠገቤ የማይለየው የቅርብ ጓደኛ ውሻይ ነበር እሱም ቢሆን አርጅቶ ሞተ አላት ልጅቷ በሰማችው ነገር በጣም አሰነች አይኖቿ ምን ባቀረሩ ይህ ወጣት ከቤት ከወጣ በኋላ እናቱን ዳግም ለያት አልታትለም እናቱ በመም ምክንያት ህይወቷ አልፏል ለሰዓታት ካወሩ በኋላ ልጅቷ ለመሄድ በመነሳት ልትሰናበተው ስትል ትንሽ እንድጠብቀው ጠይቃት ሂሳብ የምትቀበለው ሴት ወረቀትና እስራስ እንድትሰጠው ጠይቆ ትንሽ ጽሑፍ ጽፎ ከሰጣት በኋላ ስለጋበዘችው ምግብና ስለነበራቸው ቆይታ መስግኖ መቼም እንደማይረሳው ነግሯት ተለያየው ልጅቷ ከካፌ ወጥታ የሰጣትን ወረቀት ማንበብ ጀመረች እሷ ከገዛችለት ምግብ በላይ ዋጋ ያለው ነገር እንደሰጣት ትሰማት ዛሬ ራሴን ለማጥፋት ፈልጌ ነበር እድሜ ላንቺ ከዚህ በኋላ እንደሱ ማድረግ አልፈልግም አመሰግናለሁ ጥሩ ሰው ነሽ የሚል ነበር ይህንን ስታይ እንባዋን መቆጣጠር አልቻለችም መቼም ቢሆን ሰውን በለበሰው አንገምተው ተመሳሳይ ሀሳብ ያላቸው መልክቶች ቶሎ ቶሎ እንዲደርሳችሁ ንጋት ፔጃችንን ላይክ እንዲያደርጉ ጠይቃለን ሼር በማድረግም ለሌሎች ያደርሱ